ራሴን በማስተዋወቅ ልጀምር። ብስራት እባላለሁ፣ አርኪቴክት ነኝ። ዛሬ የማቀርበው አዲስ የተጠና ጥናትን አይደለም፣ ግን አሁን ኢትዮጵያ በ2050 ምን አይነት ቻሌንጆች ይገጥሟታል በመስጠኝ ይህም እንዳቀረበችኝ ያ ደግሞ ከጥቂት ዓመት በፊት አዲስ አበባ ዩኒቨርሲቲ ውስጥ አዲስ አበባ በ2050 ብለን አርኪቴክቶችን አካባቢያቸውን ያጠናነው ጥናት ነበር። እሱ ስናጠና ግን አዲስ አበባ ብቻ ነጥለን ለማየት አስቸጋሪ በመሆኑ አንዳንዱ የጥናቱ ስፋት እስከ ኢትዮጵያ ድረስ የሰፋም ስለነበር ዛሬ እሱን መልሼ የማቀርበው ምናልባት በውይይቱ ይረዳናል ብዬ ነው። ስለዚህ ከአዲስ አበባ ቪዥን 2050 learning from our decision with Shamsa Yalwan Diyarasu. Even Tanatana, we had a chance to get a little bit of a car, go on in a little bit. We are doing the IBC, Kasalasala, which I'm going to have one. Because I'm just going to go to the other pool. Tas Mountain, I'm just going to go to the other one. The energy, mobility, culture, housing, information. ይሄን ጥናት ስናጠና 2050 እንዴት ይሁን ሳይሆን 2050 ላይ ደርሰን ነው ነገሮችን ለማየት የሞከርነው እና 2050 ላይ ሆነን እንዴት እንደደረስን ወደ ኋላ ለማሳየት ነበር ጥናቱ የሞከርነው። ኤነርጂ ላይ ጥናቱ እንግዲህ ወደ 2012 አካባቢ ነበር የተሰራው እና እዛ ሰዓት በነበረው ሁኔታ ወደ 85 በመቶ የሚሆነው የኢትዮጵያ ነዋሪ ኤሌክትሪክ አቅርቦት አያገኝም ነበረ። ከፍተኛ የሆነ የደን መጨፍጨፍ ነበር አገሪቱ ውስጥ፣ አሁንም አለ። ጭስን በመጠቀም ስለምናበስል ይሄ ደግሞ ከፍተኛ የጤና ችግር ይፈጥራል። እንዲሁም ደግሞ ከኤሌክትሪክ መቆራረጥ ጋር በተገናኘ አገሪቱ ከፍተኛ የሆነ ውጪ ገበያን እያጣች እንደሆነ ጥናቶች ያሳያሉ። ስለዚህ በኃይል አቅርቦት በኩል የፀሐይ ኃይልን በመጠቀም ሀገሪቱ ውስጥ ሰፊ የሆነ የስራ ዕድል መፍጠር እንችላለን፣ የኃይልን ችግር መፍታት እንችላለን ብለን እያሰብን ነበር። ይህን ጥናት ግን እኛ ስናጠና 2011-12 አካባቢ ላይ ገና ይሄ የሶላር ቴክኖሎጂውን እየተነሳ ነበርና በዚህ ፍጥነት ይደርሳል። አሁን ግን እዚህ ላይ እኛ እንደ ቪዥን ያስቀመጥነው በጣም በአጭር ጊዜ በሰፊው ሀገሪቱ ውስጥ እየተካሄደ ነው ያለው። አንዱም አሳምሽን የነበረው 2005-10 አካባቢ ላይ ሶላር ፓነል ዋጋ በጣም ውድ ነው፣ በዛው ግን አይቀጥልም እየወረደ ይመጣል እና ባይ 2050 ሶላር ፓነል መጠቀም ማለት ዋን ኦፍ ቺፕስት ኦፕሽንስ ሊሆን ስለሚችል ከመኖሪያ ቤቶች በዘለለ ኪዮስኮች፣ እንዲሁም ደግሞ ገበሬዎች ካለው የቦታ ጥበት አንጻር ከእርሻ ከሰብል ምርት በዘለለ የኤነርጂ ፋርሚንግ ውስጥ ይገባሉ ማለት ነው። ኦንሊ ዲፍረንስ አሁን ይሄ ሀገራችን ውስጥ በሰፊው እየመጣ ቢሆንም individual ገበሬዎችን ስራውን ታዋቂ ያደረገ ነው። ኢንስቲትዩሽንስ ወይም ዴቨሎፐርስ ገብቶበታል። አንዱ አፕሮች እንግዲህ ከኛ የሚለየው ይሄ ነው። ይህንኑ ኤነርጂ ለመጠቀም ደግሞ ውሃንም ለማቅረብ ምርታማነትንም ለመጨመር እንዲሁም በአመት ደግሞ ከአንድ ጊዜ በላይ ገበሬዎች አምርተው የተሻለ ገቢ እንዲያገኙ ማድረግ ይቻላል። በሴም ታይም ይህንኑ ኃይል ለመጠቀም ደግሞ እንጀራ መብላታችን አይቀርም። 2050 አበሳሰሉን ብቻ እንቀይረዋለን። በተሴም ታይም ይህንን ኃይል መኪና ቻርጅ በማድረግ እንችላለን። የኤነርጂ ዲስትሪቢሽንን ስናስብ አሁን ላይ ይሄ አብጅን ሞዴል ጊዜ ስለሌለ ነው ስለ ዲስትሪቢሽን ተወሰዱት እንጂ ዊዝን 30 ይርስ የቴት ቦታ ላይ ኤነርጂ ፕሮዲስ ብናደርግ በቀላሉ ኃይል ማቅረብ እንችላለን የሚሉን ለማሳየት ነው። ነጭ ሆኖ የምታያቸው በሙሉ ትርፎች ናቸው ማለት ነው። ስለዚህ ቀይ ላይ ሲደርስ በቂ ኃይል አግኝቷል ያካባቢ፣ ከዚህ በላይ ያለ ደግሞ ኤክሰስ ኤነርጂ ነው እና ደፍነትሊ በመላው ሀገሪቱ ብዙ ኃይልን ወደ ውጭ ማውጣት የምትችልበት አቅም ትፈጥራለች ሀገራችን ማለት ነው። እንዲሁም በተለያዩ የሀገሪቱ ክፍሎችም ይህንን ኃይል ተጠቅመው ዘመናዊ እርሻ ማምረት ይቻላል። ሶ 2050 ላይ ኢትዮጵያ ከሌሎች የምትማር ሳይሆን ከኢትዮጵያ እንዴት አደረገችው ብሎ ሌላው ዓለም ሊማር ይችላል ብለን ሴናሪዮም ስንስል ነበር። እንግዲህ ትንሽ ወጥቶ ክላር ማስጠበቅ ያለን ወደ ሶስት ደቂቃ
በዚህ መልኩ እንግዲህ ኃይል አቀርቦትን ምናልባት በ2025 አካባቢ ባለው አገሪቱ የሚያስፈልጋት ኃይል አማካ ከዛ ውጪ ኃይልን ኤክስፖርት በማድረግ የገቢ ማንጫ ማድረግ ትችላለች ብለን እናስባለን። ይህም ኃይል እንደምትሸጥ በቅርብ ካሉ ሀገሮች በተለ ራቅ እስካሉት ቦታዎች ምስሉ ላይ እንደምታዩት ኃይልን መሸጥ እንችላለን። ለዚህ ደግሞ 13 ወር ፀሐይ 13 ወር ጸጋ ስላለን የሚያሰጋ አይሆንም። ሞቢሊቲ 2050 ላይ ግን እንግዲህ 2050 ላይ ስለ ኢትዮጵያ ሪፖርት ቀረበ ብለን ነው። ኢትዮጵያ ወይም አዲስ አበባ የአፍሪካን ሞስት ሊቨብል ሲቲ ውስጥ ትገኛለች ወይም አንዷን ዋነኛው ትሆናለች ነው። ይህንንም ለማሳካት ደግሞ በተለይ በኤሌክትሪክ የሚንቀሳቀሱ መኪናዎች ላይ የሚሰራ ትልቅ ተቋም በሀገር አቀፍ ደረጃ ማሰብ እና የስራ እድል መፍጠር ይቻላል። የኢትዮጵያ ኤሌክትሪካል ሞቢሊቲ ማኑፋክቸሪንግ የሚባል ስም ሰጠ ነው እና በተለያዩ ዘርፎች ውስጥ ሊሰራ ይችላል። እነዚህ ነገሮች አሁን ኢምፖርት እያደረግ ነው፣ ግን ከስራ እድል ፈጠራ አንጻር አሁኑ ኢንቴንሲቭ በመስራት እነዚህን በምስል በሚዲያ የምናያቸው ነገሮችን ሪያሊቲ ማድረግ እንችላለን። እዚህ ምስል ላይ የምናየው ቴክኖሎጂውን ልናመጣው እንችላለን፣ ግን ባህላችን ማንነታችን እና ያሉን ቫሊዎች እሴቶቻችንን ግን ይዘን ማቆየት እንደምንችል ለማሳየት ነው። በ2050 የምትኖረው ኢትዮጵያ ቴክኖሎጂ ላይ በጣም ትሄድ ትችላለች፣ ግን ሁሉንም ነው የህብረተሰብ ክፍል ያቀፈ የከተማ ዴቨሎፕመንት በማምጣት ነዋሪዎች በሙሉ የኔ የሚሏት ከተማ ትሆናለች አዲስ አበባ ብለን ነበር ይሳሉ። እንግዲህ ያደገ ሀገር ማለት የቦጎታ ሜር የተናገረው ያደገ ሀገር ማለት ድሃዎች በሙሉ መኪና የሚገዙበት ሳይሆን ሀብታሞች በህዝብ ትራንስፖርት የሚጠቀሙበት ነው ይላል። ከዚህ በመነሳት እንግዲህ የአዲስ አበባን ከተማዎች ለእግረኛ ለሳይክል የተመቹ እንዲሆኑ ከአሁኑ ጀምሮ እንቅስቃሴዎችን በማድረግ ምናልባት በ2050 ደግሞ እጅግ ዘመናዊ የሆኑ ባሶችን በኤሌክትሪክ እንዲሁም በሃይድሮጅን የሚሰሩ ዝርዝር ጥናቱ አሁን እዚህ ለማቅረብ ጊዜ የለኝም። አይዲያ ፕራይቬት ካር ኦነርሺፕ ኮንቲኒስሊ አይነሳም። በሆነ ሰዓት ላይ የተሻለ አማራጭ ስለሚሆን ሰው የግል መኪናውን በመተው ወደ ፓብሊክ ትራንስፖርት ይገባል የሚል አማራጭ የሚያስቀምጥ ነው። ስለዚህ የምንቀሳቀስበት ሁኔታ በመቀየር የነዋሪዎቹን ህይወት መቀየር እንችላለን የሚል አማራጭ ነው። እንዲሁም በካልቸር አንጻር ባህላችንን አሁንም ይባላል። እንግዲህ ቴክኖሎጂ ሲመጣ ባህልን አሳልፎ የመተው ነገር አለ እና ሁለቱን አጣጥመን እንሄድ እንችላለን። ከቻይናዎች የምንገዛ የነበረውን ቴክኖሎጂ ደግሞ ባይበር እኛ ለነሱ መልሰን የተሻለ ነገር መስራት የምንችል እንደምንሆን እናስባለን። ይህን ለማፍለቅ ደግሞ ይሄ 4 ኪሎ አደባባይ ነው። ኖሌጅ ማይል ብለን የጠራ ነው አለ። ከአራት ኪሎ እስከ 6 ኪሎ ያለው ሙሉውን ወደ ፓብሊክ ፓርክ በመቀየር ውስጡ የተለያዩ አይነት እንቅስቃሴዎችን ነዋሪዎች የሚያደርጉበት እንዲሁም ደግሞ ሪሰርቾች የሚደረጉበት አንድ ትልቅ የቲንክ ታንክ ሴንተር እንዲሆን እናስባለን። በሴም ታይም ብሔራዊ ቲያትርን አካባቢ ሞር ለእግረኞች የተመቹ የከተማ ማዕከሎችን ማድረግ እንግዲህ ከተማዋን ለመቀየር ለከተማው ለነዋሪ የሚመች ቦታዎችን ማቅረብ በዛው ልክ አስፈላጊ ነው የሚሆነው። የወንዝ ጽዳትን በተመለከተ ሌላ ፕሮፖዛል የሰራ ነበር። ይህን ስናቀርብ ያኔ ትንሽ ቅዠት ነው ወይ ብለው ነበር ሰዎች። የአዲስ አበባ ወንዝ ላይ መት ሰው እንዲህ ቁጭ ብሎ ጸሎት ያደርጋል ወይም ይስናናል የሚለው አይታሰብም እያሉ ነበር። ግን 2020 ሳይሞላ ትልቅ ፕሮጀክት ተጀምሯል። የኦንሊ ዲፍረንስ እኛ አሁንም እዚህ የምናስበው ስሞል ስኬል ነው። አሁን ሜጋ ፕሮጀክትስ ናቸው የሚመጡት መጨረሻ ላይ ስለሱ የሚናገር ይኖራል። ስለዚህ the Ethiopian rural history and culture can be combined with an urban future as long as the urban does not destroy the biggest treasure we have, which is tradition, history, and our incredible nature. At the same time, in the housing, again, I have to flip very quickly. The scene like you're saying, I don't know. Clearly, mass housing, which like to focus on what you're saying, low rise, high density, but so what can be served on each other now? ኢንክሪሜንታል የሆኑ ሃውሲንግ ስኪሞችን ብናካትት ነዋሪውን ሪሊ ካለበት ቦታ ሳይፈናቀል ከተማዋን ማዘመን ማሳደግ እንችላለን።
ስቴቢሊቲ እንትን ቫሊዩስ ሜንቴን ማድረግ እንደሚችል ማለት ነው። ለዚህም ደግሞ ወደ ኮንስትራክሽን ስንመጣ ኢምፖርትድ ኮሞን ማቴሪያሎች ይልቅ ሎካሊ አቬለብል ወደሆኑ በቀላሉ ልንሰራቸው ወደሚችል ነገሮች ላይ በማተኮር የማቴሪያል ኢንፍሌሽን ማውረድ እንችላለን፣ የማቴሪያል ኤክስፔንሳችንን ማውረድ። አት ደ ሴም ታይም ኢትዮጵያ ማቴሪያል በማስገባት ፋንታ ቢልዲንግ ማቴሪያልስን ኤክስፖርት በማድረግ ተጨማሪ ገቢ ልታገኝ የምትችልበት ኦል አልዌይስ ዊል ናት ቢ አክቹዋሊ ትሮውን አዌይ መኪኖች ያስፈልጉ ምክንያት ቤቴ ኦል ኦፍ ዘም ሃቭ ቱ ቢ sorted out and recycled on a small level of scale within each district. So as in West, I know that it's come out of it. So the concept of the Nazimula Lotochila Mantat, Mendes, Batilik, a large scale, a mega project for Sahomi Mono, community was organized to go in small scale or neighbor, at the neighborhood scale, Mr. Usrauch, Nacho, Zarelos, to be choose. ሀሳብ ይዟል። እንግዲህ ሌላው በኢንፎርሜሽን ደረጃ ኢንፎርምድ የሆነ ሶሳይቲ በመፍጠር ለኔቸር፣ ለሶሻል ፋሲሊቲስ እና ቴክኖሎጂን፣ ሪሶርስን፣ ዌስትን በመጠቀም ሜንስድ የሆነ ሶሳይቲ እንዲኖረ በማድረግ ኤዱኬሽን ላይ የተሻለ ጥራትን በማምጣት ኢንፎርምድ የሆነ ሶሳይቲ ብንፈጥር 2050 እናሳካለን ማለት ነው። አይ ኮንክሉድ ዊዝ ዲስ ትሪ ፖይንትስ. I think looking back to this and then what happened over the last 6 years, the energy demand በትልቁ እየተመለሰ ነው, housing በትልቁ እየመጣ ነው. All of these are mega projects which have little impact on ordinary citizens' life. ስለዚህ ፕሮጀክቶቹ they have to focus on small scale, large impact projects. We need to use also urbanization as a process of community development, and we also need to plan for new emerging towns to co-deliver services to citizens, and I thank you. Thank you, Dr. Sad, and sorry for rushing you. Next up, we have Arctic BKME, who is a practicing professional architect and urban planner and urban development management specialist. She has got an MSc in architecture, majoring in urban design and housing from Helsinki University of Technology, and she has certification of professional competence from Ethiopia Management Institute. She has worked at the Federal Urban Planning Institute as a senior architect urban planner, and she's currently a senior architect and urban planner and managing director of Development Partners Urban Planning and Related Field Consultancy Firms. I'll give the stage to Mr. Wilkie.